ግን ይሄ ድርጅት ተመጣ ወዲህ በጓሯታ ክርት ዙሪያ ላይ ራሱ ፍራፍሬዎች እንደ ጎመን እንደ ሰላጣ ማመን ሲሰጣን ይሄ ነገርማ ጠቃሚ ነገር ነው ብለን ያዝ ነው በዛን ሰዓት በመንጠቀም ሰዓት ልጆቻችን እንኳን አንቀራ ናቸው ታዛ በፊት ዕውቀቱን ቢኖረን እንዲዝህ ሁን ብለን አጥብቀን አንሰራው ግን አሁን ትምርትን በመቀበል እየተጠቀምን ነው ያለኛ የተመጣጠነ ምግብ ለህፃናትም ሆነ ለማንኛውም ለኛም ሆነ ተገቢ ነው ጠንካራ ሰውነት አላቸው ይገነባል ተተከሰተ በሽታ ይከላከላል የአካላችንን የክፍል አካላችንን በሙሉ ያንቀሳቀሳል ማለት ነው ቁዋን ኃይል ይሰጣል እና እርገትም ይሰጣል እሱ ተጥፍር እስተ ጫጉር ንጽህና ማያዝ አንድ ማያዝ ተመሮናል ተዋሯችን ቆረጥ ቆረጥ አርገን አታክልቶችን የምንፈልገውን አታክልቶች መጠቀም አስተምሮናል እንቁላል መመገብን አስተምሮናል በጣም ለውጣለው እንጂ በመጀመሪያ እቃ ተማዘንትን ምግቡ ታንሄድ በፊት ጃችን በደም እንታጠባለን ያነ ምን ሰራበትን እቃ እናጥባለን ሁለተኛ ታክልቶችን የመጡትን አታክልቶች በደም ባርገን አጥበን ንጽህናቸውን ጠብቀን ነው የምንሰራው ዝም ብሎ ዘፈቅ ዘፈቅ አናደርግም ለምን የተከሰቱ ትንኞች ያርፉበት ይችላል ስለዚህ እነዛን ጃርሞኖቹን እኛ ተዝት በማጠብ ታተከላከልናቸው ለልጆቹም ሆነ ለኛም ጤንነት አይሰጥ ያገኘነው ጥቅም ጠቅማጥ እና ተውሳክ ይበዛ ነበር እንዲያገኘ ሲዝረከረክ ወሻሻ ያዝም በዛ ያርፋል ለልጁ ላይ ያርፋል ያለ ጠቅማጥ ያዘብን እንላለን ያ በንጽህና ጉለት ነው ግን አሁን ያን ተጠንቀቀን ሰራለ ልጆቻችን ጤና አማ ሆኖ ያርጋሉ እና እነዚህ ትሄድርጅክ ከመጣ ጤና ከላም ግራና ቀኛ ብሮ ይሄዱልን ነው አሁን እንጂ ብዙ ዕውቀት አስገንዝዋል የተኛ መቀስቀስ ማለት ነው እኔ ምናልባት የሷ ድርሻ ነው ብዬ ስራው መጥለው ነገር የለም ድስትም ቢሆን ምንም ቢሆን እነሱ ይታሉት የኛ አልቻለንም ይል ሆኖ አይደለም ቀድም ያለ መግባባት ካልሆነ በስተቀር እኛ በትክክል አሁንም ቢሆን እሷም ትይዘውን ስራ አግዘን እኛም እየሰራን ነው ምንገኘው የሴቱንም የወንዱንም እንሰራለን በጋራ ተጋግዘን ስለዚህ የሷ ድርሻ ነው ብለን ምን ተወው ነገር አይደለም እኛም በትክክል እየሰራን ነው ምንሄድበት ሂደት ነው ያለው አሁን ህፃናት ላይ አሁን ተሳታፊ የሆኑ ታይምሯቸው በትምህርት በኩል ግልጽንቅላታቸው አሁን ክፍት እየሆነልን ነው ምክንያቱም ተሸላሚም ድረስ እየሆኑ እየመጡ ነው ምክንያቱም ከአመጋገብ አንጻር ማለት ነው ከምግቡ አንጻር አቶኑ በፊት የተለመደ አበሻ ጎመንና ድንች ብቻ ነበር የምናውቀው አሁን ግን አቶኑ ወደዚህ ግን ጥቅል ጎመንን እንደገና ቀይ ስርን ካሮትን የመሳሰሉትን ነገሮች ሁሉ እንዘራለን እዚያ ወደዚህ መጠቀም የጀመርነው ገዝተንም ከቤት ውስጥ የሌሉትም ገዝተን መጠቀም የቻልነው ከዚያ ወደዚህ አው በጣም ደስተኝነትንን ሲሰጠን ድሮ በጣም ደስሳለን ከዚያም እንቁላል ለህፃኖችም ሆነ ለኛ እንመገባለን ደሮችንም ሽጠን ሶላር አስገባን ወንዶችን ሽጠን ሶላር አስገባን ሴቶችን እንቁላላቸውን ስንጠቀም ነበር ገበያየው ስነ እየሸጥነን ካሮት ጥቅል ጎመን ምናምን ፍራፍሬ በቃ እየገዛን እያመጣን እንጠቀማለን ዶሮ ሽጠን ሶላር ገዛነ ለልጆች ማጥኛም ይሆናል ለኛም ባትሪ ነበር የምንጠቀም አሁን በሶላር ነው የምንጠቀመው ሞባይል እንቻርጅባታለን እንጠቀምባታለን ድሮ አምቢስ የሚባል ከተማ በሁለት ብር በአንድ ብር ነበር የሚሞላ አሁን ግን ራሳችንን ከቤታችን እየሞላ የምንጠቀም አው በአንሞሰብ ላይ የምናቀርበው የተመጣጠነ ምግብ ለምሳሌ ካሮት ቀይስር ያበሻ ጎመን ጥቅል ጎመን እናቀርባለን እንዲሁም እንቁላል ሽጠን ደሞ ገዝተን ፍራፍሬ እዚህ አይበቅልም ሙዝ ማንጎ አመጣላቸዋለሁ ለልጆች እንቁላል ሽጭ በሽታ ተከላካይ ገንቢ ኃይል ሰጭ ልጆችንም ህፃኑን ጠንካራ ንቁ ተሳትፎ እንዲኖረው በቃ እንደ ይቀነጭር አርጎልናል አዎ መሙ በጣም ነው የቀነሰ የው ጽዳት መተጣጠብ አለ አይናቸውን አይጨቀጭቃቸውም ጀሮፍ አይዘንም እነሱንም ሆነኛን አይዘንም ጽዳት አለ በቃ የተሸሸይ ምግብ ስለበሉ ዛሬ እንደውም እዚህ የተማርን አቶኑ አሰልጠነን ወደዚህ ወለዱት ልጅ በጣም ቆንጆ ሆኖ ነው ያደገ አላሁንም በጥሩ ሁኔታ ነው ያደገ
አው ውፍረት በጣም ነው ይፋፋልኝ እነዚያ ቀጠን ያሉ ናቸው በጣም እሱም አሁን አመት 6 ወር ነው እኛ ዶሮ ስንሸጥ ገበያ እቤት የለለ ቃሪያ ከለለ ቃሪያ በጓሮ ካለ ካሮት እና ድንች የህል ዘር ካለለ የህል ዘር ደሞ ከገበያ ጥቁር ጤፍ ነገር ጤፍ አሁን እርሻ ላይ መርት ይችላል እኛ ማሽላ ነው ምርታችን ከገበያ ጥቁር ጤፍ ገዝተን እንመጣለን ባቄላ እኛ እርሻችን ውስጥ የለም ባቄላ ገዝተን እንመጣለን እንቁላል ሸጠን የልጆቻችን ምግብ ብሎም የራሳችንን አስቤዛ ጭምር ገዝተን እንመጣለን እንቁላል በመሸጥ ማለት ነው ቤታችን ተመግበን ገበያማ ትርፈን ነበር እና ጠቀሜታው ሰፊ ነው ACGG አቶን ድርጅት ማለት ነው ክትትሉም ቢሆን ቁጥጥሩም ቢሆን ትምህርቱም ቢሆን በጣም ጠቀሜታ አለው እኛ እንዳውም ይሄ የሚባለው ድርጅት ግዜውና ሰዓቱ ቢሮዝም እንዳይወጣ የሚልኛ ይይታለን ለምን በጣም ለውጣለን በያለው አንደኛ ከነበረን ጻርተን እየወጣን ነው ልጆቻችንን ካስተዳደግ ጭምር ከባሎቻችንን ምክክር ጭምር አሁን ባደረገልን በዙ ደሞ ቀጥሎ ቢሰራና ይሄንኑ ልምዱን ተሞክሮን በሌላም ቀበሌ ቢያሰፋው